እኔ በምድር ላይ ብዙ ነገር አጥቼ አውቃለሁ። ከዚህ በኋላ ማጣት የማይቀር ነው። ግን ሁሌም አንድ ነገር እጸልያለሁ። እሱም አንቺን ብቻ እንዳላጣሽ ነው። ሀብት ቢጠፋ ይተካል፣ ገንዘብ ቢያልቅ ይገኛል፣ ሰው ቢከዳ ደግሞ ሰው ይመጣል። አንቺን ማጣት ግን የመክሰር ነው። ማርያምን መክሰር ነው። እናውቃለና ከባህር የሞላ ጭንቃችንን እንዳቀለልሽልን፣ ሞት የሚመስል ሌሊታችንን እንደነጋሽልን፣ ሕልም የሚመስል ምኞታችንን እንዳሳካሽልን፣ ድረሽልን ብለንሽ እንደደረሽልን፣ ደግፊን ብለንሽ እንደደገፍሽን እናውቃለን። አንቺ እኮ ምክንያታችን ነሽ። ለማመስገን፣ ለመራመድ፣ ለማደግ፣ ለመሳቅ፣ በሰው ፊት በክብር ለመቆም፣ ለመስራት፣ ለመኖራችን ራሱ ምክንያታችን ነሽ። ባንቺ ምክንያት ዓለም ዳነ። ባንቺ ምክንያት ሰይጣን ወደቀ። ባንቺ ምክንያት አዳም ክብሩ ተመለሰ። ባንቺ ምክንያት የተዘጋው ገነት እንደገና ተከፈተ። ምክንያቴ ሆይ፣ የደስታ ምንጬ ሆይ፣ ጽጌረዳዬ፣ የኔ አበባ፣ ድምቀቴ ሆይ፣ አንቺን ለማክበር ቃላቶቼ ቢያነክሱብኝ እንጂ በልጅሽ እምላለሁ እወድሻለሁ። አሁንም ያጡሽ ያግኙሽ፣ ያገኙሽ ፍቅርሽ ይብዛላቸው። በጸደንያ አገር በስዕልሽ ታምር እንዳደረግሽ ለእኛም ታምርሽ ፍቅርሽ ይድረሰን። ከጓዳችን አትጉደይብን።